ተመልካቾቻችን እንኳ ቆያችሁልን የዛሬ ፕሮግራም እንግዲህ የሚያመለክተው ስራና ሙያን በተመለከተ ይሆናል ምን የሚባል ምሳሌ አለ የምንወደውን እስከንሰራ ድረስ የምንሰራውን እንውደድ ይባላል አደል ብዙዎቻችን የተለያየ ሙያ ውስጥ የምንሰማራው አንዳንዴ የነፍስ ጥሪያችን ሆኖ ወደነው እድሉ ደርሶን የምንፈልገው ስራ ውስጥ እንገባለን ብዙዎቻችን ደግሞ ወይ ትምህርትም ተምረን ወይም ደግሞ የወላጆች የሚሰሩበት ሙያ ወይም ደግሞ በአካባቢያችን ባለው ስራ ሙያ ገብተን እንሰራለን አንዳንዶችን ደግሞ ኑሮ ለማሸነፍ ነውን ስራ እየሰራን የምንኖራለን ሁሉም ስራ ክቡር ነው ሁሉም ስራ አስፈላጊና ጥቅም ያለው ነገር ነው ግን በዛሬ ፕሮግራማችን የምናተኩረው የምንሰራውን ስራ እየሰራን ባለንበት ቦታ ራሳችንን ለማሳደግ ወይም ደግሞ አሁን ያለንበትን ቦታ ካልወደድን ወደሚቀጥል ቦታ እንዴት አድርገን መሸጋገር እንችላለን የሚለው ላይ ተኩረን ነው የምንናገረው በተጨማሪም ደግሞ ጤናማና መልካም የሆነ የስራ ኢንቫይሮንመንት ያለንበት ቦታ መቆየት ካለብን የምንወደው ነገር ከሆነ ጤናማና መልካም ኤንቫይሮንመንት የስራ ቦታ ጥሩ ቦታ ምንን ይመስላል የሚለውን ሰፍ አድርገን እነጋገራለን ሁለት የጋበዝኩላችሁ እንግዶች አሉ በስቱዲዮ በመጀመሪያ ማርታ ነጋሽ የሂማን ሪሶርስስ ኮንሳልተንት ናት ማርታ እንግዲህ በዚህ በሂማን ሪሶርስስ ለብዙ አመት ነው የሰራሽው ከዛ በፊት ግን ባክግራውንድሽ መጀመሪያ ትምህርት የተማርሽው ህግ ትምህርት ነው ከዛ ቀጠለሽ ነው ሁማን ሪሶርስስ ላይ ከማርታ ጋር በዚህ ስቱዲያችን ቆይታ እናረጋለን ትንሽ ደግሞ ቆየት ብለን የማስተዋወቃችሁ እንግዳ አለ አቶ ጴጥሮስ እሸቱ ከሚኒያፖለስ ሚኒስቴራ ጆይን አረጋናል በቅርብ ጊዜ የጻፈው መጽሐፍ አለ አይ ኬም አይ ሶ አይ ጃምፕድ ሃው አይ ፋውንድ ማይ ድሪም ጆብ መጽሐፍ በቅርብ ጊዜ ያሳተመ ነው እሱ ደግሞ ስለ ስራ ፓሽናችን የነፍስ ጥራችን እንዴት እንደምናገኝ ከሱ ጋር ቆይታ እናደርጋለን ማርታ እንኳን እንደና መጣሽ የስራ ጉዳይ እንግዲህ ቅድም እንደጠቀስኩሽ ብዙዎቻችን የምንፈልገው ስራ ላይ ቶሎ አንደርስም አደለ በተለያየ ሁኔታ ነው ሙያችን ላይ የገባ ነው አንቺ ራስሽ የራስሽ የህይወት ታሪክ ለዚህ ጥሩ ምሳሌ ነው ብያ ወይም በህግ ሙያ ብትጀምሪም ከዛ በኋላ ሁለት ማስተርስ ዲግሪ አለሽ መጀመሪያው በኤችር በማን ሪሶርስ ከዛ ደግሞ በማኔጅመንት አደለ ራስን ሪኢንቨንት ማድረግ ወይም የራስን ያለሁበት ቦታ ኦኬ ይሄ ነገር ወይ ሳይመቼን ቀርቶ ሊሆናል ወይም ደግሞ ይህን ነገር አሁን አልፈልገውም በሌላ መሳት በሌላ ሙያ መግባት ፈልጋለሁ የሚለውን ወይ ሪኢንቨንት ራስን ለማድረግ እስቲ ከራስሽ ህይወት ጋር እያያዥ ና ጥሩ ምሳሌ ይሆናል ብዬ ስለማምን ነው እንዴት ነው አንችስ የራስሽን የኑሮ ሁኔታሽን የቀየርሹ ከዛ ስለ ዋና ዋና ሀሳብ እነጋገራለን ሰው ከኢትዮጵያ እንደመጣ ሁኔ በህግ ትምህርት ነው ተመርቅ የመጣሁት እና እዚህ ሀገር ስመጣ ወዲያው ህግን ፕራክቲስ ለማድረግ እንደ አሜሪካኖቹ ማለት ነው ገብቶ የባል መውሰድ አለ ፈተና መውሰድ አለ ምናምና ብዙ ሪኳርመንቶች ነበሩት እና እንደሱን የማድረጉ ኦፖርቹኒቲ ስላልነበረኝ ይህንን ከማድረግ ሌላ ሪሌትድ የሆነ ትምህርት ልማር ይችላለሁ ወይ ቶሎ ስራ አለም ውስጥ ሊያስገባኝ ወይም ፕሮፌሽናል አለም ውስጥ ሊያስገባኝ የሚችለውን በማሰብ ከዩኒቨርስቲዎች ጋር ሪሰርች ማድረግ ጀምርኩኝ እና ዩኒቨርሲቲዎቹን ካውንስለሮቹን ምናምን ሳነጋግር ኤችአር ማናጅመንት የሚባለውን ትምህርት አየሁ እና ኤችአር ብዙ ሊገል ፖሊሲ ፕሮሲጀር ምናምን ያለበት የህግ ነገር የሚነኩ ነገሮች ብዙ ያለበት ስለሆነ ይሄንን ብማር ጥሩ ይሆናል በሚል ውሳኔ ያደረግኩኝ ማለት ነው እና እነሱም የህግ ትምህርቱን ኢትዮጵያ ተማርኩትን ስለተቀበሉት አክሬዲቴሽን ስለሰጡት ማለት ነው በአሜሪካ ውስጥ ተቀባይነት ስላገኘ ቀጥታ ያንን አፕላይ አድርጌ ትምህርቴን መማር ጀመርኩኝ ማለት ነው ግን ይሄ ወዲያው አልሆነም አንድ ምናልባት አምስት ስድስት ዓመት በሊግል ፊልዱም ሰርቻ አለሁኝ እንደ ሊጋል አሲስታንት ምናምን ሆኜ ለኦፊስ ውስጥ እና አየሁት ስለዚህ የሚያዋጣኝ ስላልመሰለኝ ሌሎች ነገሮችን ልማር ብዬ እንደዛ ገባሁ ማለት ነው ለብዙዎቻችን እንግዲህ በተለይ ነው ለወጣቶች በጣም ቀላል ነገር ነው በተለይ የአሁኑ ጀኔሬሽን ሚሌኒያል ሏቸዋል እና እነሱ አንድ ነገር በቃ በጣም ስለ መጀመሪያ እንደው ከመጀመሪያውም ስ ማይ ፓሽን ይሄ በጣም የነፍስ ጥሪ ነው ልቤን ይህን ነገር ነው ወደው ይህን ነው የሚሰማኝ በዚህ ድግሪ ቢዝም ችግር የለም ወደዚህ ገባለሁ ብለው ከአንዱ ወደ አንዱ የመሸጋገር በጣም ቀላል ነው ለነሱ ግን ትንሽ ኑሮ ከገባሽ በኋላ ትዳር ካለ ወይም ልጆች ካሉ ወይም ደግሞ ኑሮ ነው የማሸነፊ ነው የቤት ክራ ያለ ምግብ ነው መብላት አለብን መኖር አለብን ኑሮ ያስገድዳል እና ብዙ ይሄንን ነገር ራስን ሪኢንቨንት ልናድርግ የሚለው ነገር ለብዙ ሰዎች እድል ላይኖር ይችላል እና በዚህ ላይ ያለሽን ሀሳብ እንደው ቅድም ከነገርሽን ከራስሽ ልምድም ጋር አያይዘሽ ሪኢንቨንሽን አንበለው እንጂ ብዙዎቻችን በእኛ ጊዜ የመጡ በእኔ ጀኔሬሽን ያሉ ሰዎች ያንን አድርገዋል ብዬ ያስባለሁኝ ምክንያቱም ብዙዎቹ በትምህርት ከአዲስ አበባ ዩኒቨርሲቲ ወይም ከሌላ ስራ ተመርቀው ምን ብለው ከኢትዮጵያ እዚህ መጥተው አዲስ ህይወት እየጀመሩ የኖሩ ናቸው እና ስምን ባንሰጠው እኔ በራሴ በኩል አንድ ትምህርት ትቺ አንድ ሌላ ዲግሪ ለመያዝ ሞክርኩን ብዙ ሰዎች ያንን ትምህርት የተማሩትን ለምሳሌ አካውንቲንግ የተማረ ሰው ወይ ባንክ ውስጥ ወይ አንድ ነገር ውስጥ በትንሽ ስራ ይጀምሩና በዛው ስራ ሊያድጉ የሚችሉ ሰዎች አሉ ሪኢንቨንሽን ወይም ሪድሬክት ማድረግ ካሪርን ቀጥታ ስራን ያለውን መተውና ኮምፕሊትሊ መጀመርም ላይሆን ይችላል ባለው ላይ ደግሞ መጨመርም ሊሆን ይችላል አካውንቲንግ የተማረ ሰው ባንክ ገብቶ ፋይናንስ ቁጥር ምናምን መስራት ይችላል ማለት ነው ስለዚህ በዚህ ጄኔሬሽን ያሉት ሰዎች ያንን ማድረግ ይችላሉ አዳዲሶቹ ደግሞ ሚሊኒያል ጄኔሬሽን የምንላቸው የእኛ ልጆች የሆኑት ማለት ነው እዚህ ሀገር የተወለዱት እነሱ ብዙ ኦፖርቹኒቲዎች አላቸው እና ይህን ስራ ባይፈልጉ እዚ ይገባሉ የአገሩንም ካልቸር የሀገሩንም ቋንቋ እንደ አሜሪካኖች ስላደጉ ለነሱ ቀለል ያለ ነው ከኛ የበለጠ። እና የነሱ ኦፖርቹኒቲ ከአንድ ስራ ወጥቶ ወደ አንድ ስራ ወይም በአንድ ትምህርት ተምሮ ይሄንን አልፈልግም ና የኔ ፓሽን ሄነው ነው የኔ ፍላጎት ሄነው ነው ብሎ መቀጠል ምንም ችግር የለበትም እና ግን እንደኛ ደግሞ በእኛ ጀኔሬሽን ያለው ልጆች አሉ ሞርጌጅ አለ ብዙ ቤል አለ የምንከፍለው እንዴት ሊሆን የሚችለው ያለንን ስራ እየሰራን ወይ ማታ ወይ ኦንላይን ብዙ ነገሮችን መማር እንችላለን በሳይድ ፓሽን ያለንን ነገር እና ቀስ እያሉ መቀየር ይቻላል ባሉበት ስራ ላይም ሆኖ ሌላ ስራ እዛ ውስጥ ሌላ አይነት ለምሳሌ አካውንቲንግ የሚሰራ ሰው ከሆነ ወይ ፕሮጀክት ማኔጅመንት ወይ ሌላ ነገር ከሆነ የሚፈልገው እዛ ካምፓኒ ውስጥ እዛው ካምፓኒ ውስጥ ሆኖ ለሌላ ስራ ደግሞ አፕላይ ማድረግ ይቻላል እና ያንን ፓሽኔት የሚሆኑበትን ስራ ለመስራት ይችላሉ ማለት ነው ብዙ መንገድ አለ ግን ዋናው ፍላጎቱ ና ይሄንን ማድረግ እፈልጋለሁ ብሎ ያንን በየቀኑ መከታተል ለማድረግ መሞከር ነው ብዬ ነው ማሰ ይህ የቢሮ ስራ እናውጣው ና አደለ ሙያ ሙያ ነው ስራ ስራ ነው በሁሉም ቦታ ያለ ሰው አሁን እኔ ኮንስትራክሽን ውስጥ ምሰራ ከሆነ በልቤ ያለ የተቀመጠ ፍላጎት ሊኖር ይችላል አደለ እኔ በቃ ወይ እናቴም አባቴ ኮንስትራክሽን ነበር ሲሰራ የነበረ ወይ አባቴ አባት እንደዚህ ነበር የሚሰራው ወይም ደግሞ ግብርናም ሊሆን ይችላል የፈለገ ነገር ሊሆን ይችላል አደለ በዛ ውስጥ እንደዚህ አይነት ስራ ውስጥ ያለ ሰው እኔ በቃ ይሄ ነው የኔ ይድል ማለት ነው ብሎ አንዳንድ አንድ ሰው ከ30 አመት በኋላ ራሳችሁን ሲመለከቱ አይ ያንን በሞከርኩት የሚባል ነገር አይደለም ይሄ ለሁሉም አፕላይ ያደርጋል አደለ ያደርጋል እና በስተ መጨረሻው ግን የሰልፍ ሞቲቬሽን ና ይህንን ነገር ለማድረግ ምን ማድረግ አለብኝ የሚል ጥያቄና መገፋፋት ያስፈልገዋል ያሰው ብዬ ያስባለሁ ውስጣችን ያልሞተ ነገር ከሆነ እና ያሁል ጊዜ የምንፈልገውና የምናስበው ነገር ከሆነ መንገድ እንፈልግለታለን ማለት ነው እዚህም አገር ቢሆን ኢትዮጵያም ቢሆን ያንን ስራ ከሚሰሩ ሰዎች ጋር መነጋገር ወይም ሜንተርሺፕ ይሆናል ወይም በዛ ሰክሰስፉል የሆኑ ሰዎችን ማነጋገርና ነው አንዳንድ ኦፖርቹኒቲዎችን መፈለግ ይሆናል ብዙ ምርጫዎች አሉ እና ግን ያንን በልባችን ያለውን የስራ ፍላጎትና ሁኔታ መቀጠል መፈለግ ፍላጎቱ መኖር አለበት እና ያ ሞቲቬሽኑ ከሌለ ግን ያለንበት ቦታ እንቀራለን ማለት ነው እና ያንን መግፋት መቻል ያስፈልጋል ብዬ ነው የማስበው እንግዲህ ይሄ የሚለው ነገር ከዚህ ጋር የሚያያዝ ይመስለኛል ብዙዎቻችን አንዳንዴ ያለነውን ቦታ ቅድም ፕሮግራም ከመጀመራችን በፊትም ስንነጋገር ነበር አንድ ሰው ስራ ሲሰራ የሚሰራው ለካምፓኒ ተቀጥሮ ቢሆንም ወይም ለማንኛውም ነው ቤት ሰራተኛም ብትሆን ወይም ቢሮም ውስጥ የሚሰራም ቢሆን ኮንስትራክሽን የሚሰራ ቢሆን አስተማሪም ቢሆን ሲሰራ ስለሚከፈለኝ ይህን ብቻ ሰራሉ ብሎ ያንን ብቻ ያለበትን ብቻ ሰርቶ የሚወጣ ሰው አለ አደለ ስለዚህ ወርክ ከዛ ጀምርና መጀመሪያ ምን ማለት ነው ወርክ ኤቲክ ከዛ በተጀምር ይልኝ ደስ ይለኛል ወርክ ማለት ስራን ማክበር ይመስለኛል በማንኛውም ደረጃ የቤት ሰራተኛም ሆነ ኮንስትራክሽን ወርከር ሆነ የቢሮ ስራ ሆነ ዶክተር ሆነ ማንኛውንም አይነት ስራ የሚሰራ ሰው የተሰጠውን ስራ አክብሮ መስራት ማለት ነው እና ስራ በምንሄድበት ሰዓት ጠዋት በሰዓቱ እንገባለን ስራ ባለንበት ሰዓት ኤክስፔክት የሚደረግብንን ስራችንን ይሄንን ሰርተን እንጨርሳለን የሚለውን ነገር እንሰራለን በስራችን ሰዓት አብረውን ከሚሰሩ ሰዎች ጋራ ተባብረን እንሰራለን ሁለተኛ ካምፓኒው የሚያመጣው ጎል ወይ የሚሰራው ስራ ካለ ያንን ሁሉ ጊዜ በማይንዳችን በማድረግ ያንን ጎል ለማድረስ እንሰራለን እና በማንኛውም ደረጃ ያለ ይሄ ልዩነት ያለው አይመስለኝም ትንሽ ትልቅ ስራ መሆኑ ስራ ብለን ስራውን አፕላይ አድርገን ገብተን የምንሰራ እስከሆነ ድረስ እናከብረዋለን ማለት ነው እና ስራውን ስናከብር እኛ እንከበራለን። በዛውም አንጻ አሰሪዎቻችን የምንሰራውን ስራ ትንሽም ስራ ሆኖ ያችን አክብረን በምንሰራ ጊዜ በሰአቱ ተገኝተን በሰዓቱ ወጥተን ሞቲቬሽናችንን እያሳየን በደንብ ኢንጌጅድ ሆነን እዚህ ሀገር ኢንጌጅመንት ይባላል ኢንጌጅመንት ማለት ማንም ሰው ሳያዘን ሳይጨቀጭቀን የተሰራውን ስራ በስነ መስራት ማለት ነው ያ ስራን ማክበር ነው እና ወርክ ኤቲክ የሚባለው ያ ነው ብዬ ማስበው እኔ በማንኛውም አንጻር በማንኛውም ስራ እዚሁ ላይ እንዳለን እንደው የስራ ስነ መግባር እንደ ወርክ ኤቲክስ ስንል አንዳንዴ ቅድም ትንሽ ጠቀስ ስላረግች ብታብራሪልኝ ደስ ይለኛል ብዬ ነው ሚመስለን እን የእነሱ ካምፓኒ አይደል እንዲ በቃ በተሰጠችኝ በዚሁ ሰርቼ ስጨርስ ላጥ ብዬ ወጣለው ለእነሱ ወርክ ኤቲኩ እኔ ገፍቼ በቃ በሙሉ ሀይል ስሰራ ካምፓኒውን ነው እንጂ ምጠቅመው ኔና ጥቅመኝም ብለን የምናስብበት ነገር አለ አደለ በሱ ላይ ምን ሀሳብ አለሽ የዌን ዌን ነው ማለት ለሁለቱም የሚጠቅም ነው አንድ ሰው ስራ ገብቶ እኔ አንድ ሰው ቀጥር የማሰራ ቢሆን ለምሳሌ ቢሮ ውስጥ ወይ ሰራተኛ ወይንም አድሚኒስትሬቲቭ አሲስታንት ሆና የምትሰራ ሆኑ የሚሰራ ሰው ቢሆን ምንም ሳልነግራት ስራቸውን ስራዋን አክብራ በጣም የምትሰራ ከሆነ አያለሁኝ ያንን አያለሁ ስራው ተሰርቶ አልቆ ምንም ሳልጠይቅ ተሰርቶ ያለው አይደለም እና በአሰሪው ደረጃ ምንድን ነው የሚሆነው በጣም በራሷ ሰልፍ ሞቲቬትድ የሆነች ስራን አክባሪ እንደዚህ አይነት እንደዚህ አይነት በማለት ለእሷ ሞር ወይ ፕሮሞሽን የሚሆን ወይም የደሞዝ ጭማር የሚሆን ሌላ ኦፖርቹኒቲዎች ሲመጡ ወይም እድሎች ሲመጡ ለነዛ ሰዎች ይሰጣሉ ማለት ነው ሁሉ ሰልፍ ሰልፍሽ ሆነ ይሄንን የምሰራው ለነሱ ነው ይሄንን ማድረገው ለነሱ ነው እንግዲህ እዚህ ያለሁት ምን ልሰራ ነው ለእኔ ምን ጠቅሞኝ ነው እዚህ ስራ ላይ ያለሁት ደሞዝ አገኛለሁ ግን ከደሞዙ ውጭ ማደግ እፈልጋለሁ እዚህ መስሪያ ቤት ትልቅ ስራ ወይንም ደሞዜ እንዲያድግ ፈልጋለሁ ወይንስ ባለሁበት ፕሮፌሽን ነው ወይንስ መቀጠል የምፈልገው ወይንስ ሌላ የተሻሉ ስራዎች እዛው መስሪያ ቤት ውስጥ ካሉ እነዛን ስራ ወደፊት ለመስራት ፈልጋለሁ እንግዲህ ያ በሰዎቹ ሞቲቬሽን የሚወሰን ነው ያ ካለ ከትንሹ ስራ ጀምሮ ነው ሰው የሚታየው ስለዚህ የተቻለውን ያህል መስጠትና መስራት ለካምፓኒውም ይጠቅማል ለሰውየውም ለሰሪ ይጠቅማል ለሁለቱም የሚጠቅም ነው ብዬንም ነው። ተመልካቾቻችን እንግዲህ ከረፍት ቆይታችን ደግሞ ስንመለስ ከምንሶታ በስካይፕ የጋበዝኩላችሁ እንግዳለ አቶ ጴጥሮስ እሸቱ ከእሱ ጋር ደግሞ ቆይታ እናደርጋለን በዚሁ ሀሳብ ላይ ከኛ ጋር ቆዩ ተመልካቾቻችን እንግዲህ ቆይታችንን ከወይዘሮ ማታ ጋር እየቀጠልን ነው አሁን ደግሞ ሁለተኛ እንግዳይን በስካይፕ የጋበዝንላችሁን አስታውቃችኋለሁ አቶ ጴጥሮስ እሸቱ ከሚኒያፕለስ መነሰውራ ጴጥሮስ በቅርብ ጊዜ የጻፈው መጽሐፍ አለ አይ ኬም አይ ሶ አይ ጃምፕድ ሀው ፋውንድ ድሪም ጃብ በቅርብ ጊዜ ፌብሪ 5 ላይ ፓብሊሽ ያደረገው መጽሐፍ ነው እንኳን አለ ጴጥሮስ ጴጥሮስ በእውነት ኢንተርናሽናል ነው የተወለደው ሮም ኢትሊ ያደገው ሀራሪ ዚምባብዌ ውስጥ ነው ካለጅ ደግሞ የተማረው አሜሪካን ሀገር ነው ስለዚህ በዚህ ምክንያት አማርኛ ባይናገርም በጣም ደስ ብሎኛል እንደዚህ አይነት በልጅነት በወጣትነት እንደዚህ አይነት መጽሐፍ ጽፎ ጀነሬሽኑ በተለይ እሱን ሚሌኒያልስ በእውነት ሁሉም ሰው ማንም ሰው ፊልድ መቀየር ለሚያስብ ሰው ራሴን እንዴት አርጌ ኢንቨንት ብሎ ለሚያስብ ሰው በጣም ደስ የሚል ቆንጆ መጽሐፍ እና ያቀረበው እንኳን ደስ ታለ ጴጥሮስ በር ም ጎንግ ን እንግሊሽ ጴጥሮስ ለእሱ እንዲቀለው ማለት ነው ከይቅርታ ጋር መጀመሪያ ይሄንን ልንገራችሁ ብዬ ነው ከዛ ደግሞ ከማርታ ጋር የምናደረገውን ቆይታ ምንቀጥላለን ጴጥሮስ ወልካም So Petros you uh, is an author, a coach, a blogger. Um, I'm going to ask you to tell us a little bit about how you got to, write, to writing this book. Uh, you are a finance major. You've actually started working in finance, first in sales as financial advisor, and then you went into analytics after that, but then you're like five years later, I don't want to do this anymore. I'm not happy. I want to start something else, uh, which is a little scary for probably people my generation or older. To after spending that much time and education and money, but this is why I love the millennials in this generation. Um, they look at the world very differently. Uh, so tell us a little bit about your background, a little bit more than what I've mentioned here, and how you got to writing this book. Yeah, sure. Um, so uh, as you mentioned, I was in finance, uh, you know, for the five years, and you know, I worked for the big corporations. Um, I was really confident of getting, you know, any job in that area, and I got paid really well. Um, but what I started to notice as the further up I went, uh, the less happy um, I was getting. And uh, that's when I started. I think it was a year and a half ago. That's when I started to really look at my options um, and just to see what else can I do. Is there like another path? And um, one day I happened to go to a retreat in Utah for personal development. It was a three day retreat, and I happened to meet uh, a very well known author uh, by the name of Joe Vitale. Um He does a lot of spiritual and just personal development um, category. And when I heard his story of writing 60 books and just his love for books and writing, um, it was at that point, that was last year um, in June. Um, it was at that point I realized that I was a writer and this was what I was meant to do. Um, something just felt right. And two, three months after that, I began my book and um, finished it in three months. And now you see it available on Amazon. So, what do you want people to take away from this book? What's the main concept of the book? I think the main concept of the book is just for you to know that there's another direction, there's another path. Um, just because you started your career or job in one area, it doesn't mean that you can't try to go for something that you might actually enjoy. Um, I feel like a lot of the times we get stuck in um, defining ourselves by our job. Or defining success—success, success, excuse me—by how much money we're making. Um, so I really want this book to open up and just to allow, uh, especially millennials, to see that um, there are other ways that we can define ourselves and we can define our success not always by money, but by how happy or fulfilled we are at the job. So that's my main message uh, from the book. So, if someone is looking at their career, where they are right now, and wanted to really reinvent themselves, and they know their passion is somewhere else, but they're stuck on this job, what are a few, you know, practical questions they should ask themselves first to know uh, what their passion is, where where the next steps are? Can you tell us a few um, ideas that you have that you share in the book? Yeah. Um, so, I mean, one idea I usually would. Um, Start even when I do coaching, so even when I ask people, it's just, you know, what is your strength? You know, what are you really good at? What do people come to you and ask you for your advice? Um, that's usually a sign of a direction you sh probably should be looking into. But if you don't like your job, or if you don't wake up with energy or excitement to go to work, um, or you don't like that particular job environment, uh, you know usually there's science to tell you that this is not for you and that there's another direction you can go by um, that might mean going within changing roles within the company it doesn't always have to mean you have to be an entrepreneur or leave the company but it's definitely for you to know yourself and know what are you good at so i think that's a beginning and if you still have thinking about having you have too many passions um, one thing I'll start to do is just ask people, you know, what are you curious about, or just people you look up to. If you look up to a big name, somebody, um, I don't know, uh, Warren Buffett or someone, um, try and find people who you admire and ask yourself, why do you admire them? Um, there's most more than likely something that you like about them, a character or. You know, a skill or something that draws you to it, and that's usually a sign of possible another direction you can go into. Um, but I think the biggest thing is just to network. Um, if you're thinking of going into fashion, go meet one of your friends who's possibly in the retail business or in some kind of the fashion industry. Um, just go and network, and just ask, and see how you feel and really get into the industry before you ever jump into a new um, a new job i read that you say the number one killer of dreams is procrastination can you talk about that what are some things that people can do to overcome uh, so yeah the number one killer is procrastination um, i feel a lot of it has to do with just one is the fear that um, you don't know what's going to happen if you leave where you are that there's nothing better for you um, i think that another big thing is just you just don't know where to begin and i think that's the biggest concern a lot of people have they don't know where to start like what do you know if i don't do this you know what do i actually love and how can i make money so the first thing i would you know ask is you know first be aware that you're procrastinating and what is it that's stopping you from moving forward so you definitely want to be aware of it um, either talk with someone a friend a good friend or just write it down just to kind of express like what are you feeling when you want to go for something a goal what's holding you back and then the second biggest thing is just take just one small action just one small task if you want to learn about you know art just for that day, just go and visit a website. Just one small action, and you're making one step, and you're moving one step closer into um, getting more clarity um, into the direction you might want to go to. So definitely, it's just taking small action, not just going for this big thing that this is what I want to do, um, which I think overwhelms people. From your own experience, you're young. Um, I guess you know, quitting a job. At that age, when you probably don't have the commitment of children and mortgage and all of those responsibilities that come with that, may not be um, that much of a concern to you, you know, as opposed to someone in their 40s and their 50s and with a lot of responsibility. But still, you know, uh, you said you were earning, you know, pretty good living at what you were doing. How did you overcome your fear in dropping the ship? Um, that's a good question. Um, so, like you said, I think one of the thing is that I didn't have a lot of commitment. Um, I do have my wife, and I was the main breadwinner, so I did have that concern. Um, thankfully, I did have savings, so I was okay to last for a few months without a job while I figure things out. Um, but of course, everybody has family um, to take care of um, kids, and you know, one thing that I note in the book is that. You know, I took the jump and I took the leap of faith, but you don't have to go that route. You know, you can take small, little jumps. Um, with just, first of all, is just finding out what do you really enjoy, and then going and networking and asking people. You know, trying to get more information, trying to make sure that this would be something that you would enjoy, and then just take small steps into getting into that direction. Um, even offer, you know looking for free courses. It's really about just taking the small jumps, even while you have your full-time job, so that you can just have the standard of living you have. It doesn't have to be affected, but you can still do something, even for an hour or 30 minutes a day, into something possibly you could um, enjoy more down the line of the future. Before we wrap up, and I want to ask you, passion is a, you know, uh, we all have something. We all have dreams. We all have passion. Many of us, you know, dream about it and, you know, we want to take action, like you said, take the first step into realizing that dream and, and that passion. Um, how do you, dis you know, you talked about it earlier a little bit. You discovered your passion. You took six months to kind of discover who you are for people who don't have that much time. Tell us a little bit how you can discover that passion. I strongly believe that people actually know what they're passionate about they're just scared to jump into it um, and for example like for me I was always curious about let's say blogging and I love to journal and I read every day so I already had that passion but it's just nobody came or I never got to experience it from somebody else and see that oh wow he's this person the author i met he's a millionaire actually and when i got to see oh wow he got to do something with his life and he's making money i'm sure i can do something with mine with my talents since i really you know i really respect him and i have i feel like i'm going in that direction so for me it's that i think we all have the passion um, we just need to be clear on what it is and just Meeting, like I, like I mentioned, I keep repeating that, but it's just I really find that meeting other people who are in the field and are ahead of you um, really can open you up and can really get clarity in what you want, and they can change your whole life direction without you even uh, realizing it. Um, so I think that's what I would suggest um, for anyone who wants to find their passion. Well, thank you, Petros. Thank you for your time. I came, I saw, so I jumped how I found my dream job. It's available on Amazon. Congratulations on your book and thank you for your time and thanks for joining us. Thank you. I really appreciate it. I'm really grateful for uh, to being here. Thank you. ተረፍት ቆይታችን ተመልሰናል ከማርታ ጋር ስንነጋገር የቆየ ነው ስለ ስነ ምግባር ነውና ትንሽ ብናብራራው ደስ ይለኛል ስለ ስራ ባህላችን ከሀገርም አንጻር ማለት ነው ከኮሚኒቲ ከህብረተሰባችን አንጻር እና አንዳንድ ያልተስተካከሉ የስራ ባህሎች ይኖራሉ ብዬ አስባለሁኝ እና እነሱን እንደው ማለት እንደዚህ ስል እንደው ስራ መናቅ ከሚለው ጀምርና እስቲ አንዳንድ የምታያቸው እንግዲህ ሁለት መንገድ ነው ያሰሪም የሰሪም ሀላፊነት አለ በዚህ ላይ እና ምን ይመስልሻል እንደው እንደ ኤችር ፕሮፌሽናል ከዛ ብትገልጭልን ትንሽ እንግዲህ አሰሪም ሆነ ሰራተኛ ስራ ላይ ባለንበት ሰአት ስራችንን ማክበር አለብን ለምሳሌ ሰዎች አንድ ነገር ለመጠቀም ወይም ለመጠየቅ ወደ ስራ ወደ ቢሮ በሚሄዱበት ሰዓት ኢትዮጵያ ውስጥ ማለት ነው ወይንም እዚህ አገር ተቀባዩ ሰው ወይም ከስተመር ሰርቪስ ስራ የሚሰራው ሰው በደንብ ስራውን አክብሮ ሰው በሚመጣበት ጊዜ ምልርዳችሁ ምንድን ነው የሚያስፈልጋችሁ ምናም ብሎ መጠየቅና ነገሮችን ማፋጠን ለሚሰራው ሰው ሶሉሽን መስጠት ለመጣው ሰው ጥሩ ነው ብዬ አስባለሁ ብዙ ጊዜ የስራ ወይም የስራ ስነ ምግባር ከሌለን ሰው ለመጠቀም ወይም ለመገልገል ወደ ቢሮ በሚሄድበት ሰአት የሚጠቀመው ሰው ሄዶ እስኪጠይቅ ይሄ ችግር አለብኝ እንደዚህ ነው ይሄንን እርዱኝ ምናም ብሎ እስኪጠይቅ ድረስ አንዳንድ ጊዜ ዝም ብለን የምንጠብቅበት ሁኔታ አለ ወይም የሚታይበት ቢሮዎች ሊኖሩ ይችላሉ አሁን ብዙ ሰው ኮምፕሌን ያደረጋል እንደዛ አደለ ስራ ሄደሽ አንድን ሰው ፊት ለፊት ያለውን ሰው ስታነጋግሪ ማንኛውም ጉዳይ ለማስፈጸም ብዙ ኮምፕሌን ሲደረግ እንሰማለን አደል ቀና ብለው እንኳን አዩም በደንብ አያስተናግዱም ወይ ሰላምታ እንኳን አይሰጡም ይባላል እኔ ሀገር እኛ ሰራተኞቻችንን በደንብ ምን ምክንያት እነሱ እንግዶቻችንን በደም እንዲይዙልን ነው ይላል አደለ ሁለቱም የሚገናኝበት ነው አለ አንዳንዱ ሰራተኛው ስራ ንቆ ወይም ተስተናጋጅን ንቆ የማያደርገው ነገር አለ ግን እነሱም ደግሞ ከማኔጅመንት የሚመጣ ሪስፖንስብሊቲ አለ በሱ ደረጃ አይደል ይሄ እንግዲህ ማኔጅመንቱ ለኤምፕሎዎቻቸው ወይም ለሰራተኞቻቸው ይህንን ነገር እንዲያደረጉ ወይም ከስተመሮቻቸውን በደንብ እንዲያስተናግዱ የሚያደረጉት ምን ነገር አለ ከክፍያ ጀምሮ በደንብ ይከፍሏቸዋል ወይ አንዳንድ ሞቲቬት የሚያደርጓቸው ወይም የሚያንቀሳቅሷቸው ነገሮች ይሰጧቸዋል ወይ ልክ እንደዚህ ሀገር ማአት ቤነፊት ምናምን ላይኖር ይችላል ግን በትንንሹም ደረጃ ቢሆን ሰውን ራሱ ጥሩ ስራ ሲሰራ ዛሬ ሀይለን በጣም ጥሩ ስራ ሰርተሻል እና በጣም ደስ አሰኝተሽኛል ይህን ሰው ስታስተናግጅ አይችሽ ምናምን ና እነዚህን ትንንሽ ነገሮች ማኔጅመንቱ ወይም አሰሪዎቻቸው ቢያደርጉ ሰዎቹ ሰራተኞቹ በደንብ ሞቲቬትድ ሆነው ወይም በራሳቸው ተነሳስተው ከስተመሮቻቸውን ማስተናገድ እንግዶቻቸውን ማስተናገድ ና ያንን የሚጠበቀውን ስራ መስራት ይችላሉ ማለት ነው ስለዚህ ከ አሰሪዎች አንጻር ብዙ ይጠበቃል አለ በአሜሪካን ሀገር ውስጥ በትንንሹ ነገር አዋርድ ይባላል ትንሽ ሰርቲፊኬት ይባላል ወይንም የደሞዝ ጭማሪ ይባላል እዛም ደረጃ ባነደርስ ትንንሽ ሞቲቬት የሚያደርጉ ኢቨን ቁርስ ማብላት ኤምፕሎዎቹን ወይንም ምሳ ማውጣት እዛው ያለው ምሳ ወይንም ኦርደር አድርጎ አምጥቶ ይህንን ጥሩ ስራ ስለሰራችሁ ዛሬ ካምፓኒው ይጋብዛችኋል ማለት እነዚህን ትንንሽ ነገሮች ማኔጅመንቱ ቢሰራ ደግሞ ከሰራተኞቻቸው ብዙውን ሞቲቬሽን እና ሰዎቻቸውን ለማስተናገድ ወይንም ለእንግዶቻቸውን ለማስተናገድ ብዙ መነቃቃት ይጀምራሉ ማለት ነው ስለዚህ በሁለቱም በኩል ነው ማኔጀሮች ሰዎቻቸውን ካስተናገዱ ሰራተኞቻቸውን ሰራተኞቹ በደንብ ይሰራሉ ሰራተኞቹ ደግሞ ይሄ ካምፓኒ ለእኛ ኬር ያደርጋል አለቆቻችን ስለ ኛ ስራ መፋጠን ስለ ዌልቢንጋችን ስለ ሁሉ ነገር ይቆረቆራሉ ብለው የሚያስቡ ከሆነ እነሱም ደግሞ የልባቸውን ይሰጣሉ ማለት ነው ለካምፓኒውም ለሰራተኛውም ጥሩ ይሆናል ብዬ ያስባለሁ ይሄ እንግዲህ ሀሳባችን ወደ ምን ይወስደናል መልካምና ጥሩ የሆነ ወርክ የስራ ቦታ ምንን ይመስላል የሚለውን ገልጸ ሌላው ደግሞ ነው አንዳንዴ በተለይ ሰው የሚቸገርበት በጣም በስራ ቦታ ላይ አሁን በቅርብ ጊዜ እንዳሁም ዋሽንግተን ዲሲ አሜሪካን ሀገር በአጠቃላይ ትልቅ ዜና የነበረው አንድ የፋክስ ኒውስ የሚባል የቴሌቪዥን ነው በጣም ዋናው ስታር የሆነ የቴሌቪዥን ስታሩ ተባሮ ነበረ ከስራው ሴክሽዋል ሀራስመንት ይባላል የወሲብ ጥቃት ነው የሚባለው አደለም ግፊት ማለት ነው በስራ ቦታ ላይ እና ይሄ እንግዲህ ሰውዬ ለካምፕኒ ወደ መቶ ሚሊዮን ብር የሚሰራ ሰውዬ ነው መጨረሻ ላይ ግን አወዳደቁ የወደቀው ብዙ ሴቶች ክስ አቅርበውበት ለሱ የሚሰሩ ወይም ለካምፕኒው የሚሰሩ ሴቶችን በፆታዊት ግፍት እያስቸገራቸው ለብዙ አመታት ከቆየ በኋላ ይሄ ነገር ተቀባይነት የለውም ብሎ ነው ሰውየው ያን የሚያክል 25 ሚሊዮን በዓመት የሚሰራ ሰው ስራውን ለቆ የወጣውና እስቲ ስለዚህ ጉዳይ ትንሽ ብንነጋገርበት ደስ ይለኛል በሁለት አይነት መልኩ ትመለከቱታላችሁ እናንተ የማን ስ ፕሮፌሽናል አይደል ምን ማለት ነው ከሚለውን ጀምር ሀራስመንት ማለት በዚህ ሀገር ኮንቴክስት ማለት ነው በዚህ ሀገር አነጋገር ያለ አግባብ ሰዎችን ያለ አግባብ መድፈር ወይንም አጥቃት ማለት ነው ጥቃት ነው ወስባዊ ጥቃት ወይንም ደግሞ ኢንጀነራል ሁሉንም አይነት ጥቃት ሊሆን ይችላል ሰው በጾታ በዘር በእድሜ በዲስብሊቲ ብቃት ሳይኖርን ስንቀር በእንዲህ አይነት ነገሮች ሁሉ ተመስርቶ የሚደረግ ነገር በሙሉ ሀራስመንት ይባላል ወይንም ጥቃት ይባላል እና ሴክሹዋል ሀራስመንት የሚባለው ግን ሁለት አይነት ነው አንደኛው በአሰሪና በሰራተኛ መካከል ፓወር ባላቸውና ፓወር በሌላቸው ማለት ነው ኩድ ፕሮኮ ይባላል ማለት ስ ፎ ት ወይንም ት ፎር ት አንድ ነገር በጥሩ ነገር ለመቀየር ስለዚህ አለቅየው ምንድን ነው የሚለው እኔ ስራ ሰጥሻለሁኝ ወይንም ደሞዚሽን ፕሮሞሽን አድርግልሻለሁ አንቺ ግን ይሄንን አድርግልኝ ሴክል ፌቨር ይጠይቃሉ ማለት ነው በእንደዛ አይነት የሚደረገው በጣም ሲቪር እና ፐርቬሲቭ ወይም በጣም ሀይለኛ ስለሆነ ና ተቀባይነት የሌለው ስለሆነ አንድ ጊዜ እንኳን በሚደረግበት ጊዜ ካምፓኒ ውስጥ የሁመን ሪሶርስ ፕሮፌሽናል ወይም ሊጋል ወስደው መክሰስ እና ይህን ነገር ችግሩ እንዲፈታ ማድረግ አለባቸው ማለት ነው የሁለተኛው አይነት ደግሞ ሆስታይል ወርክ ኤንቫይሮንመንት ይባላል እና ይሄም ሴክሽዋል ሀራስመንት ሊሆን ይችላል ሆስታይል ወርክ ኤንቫይሮንመንት ምንድን ነው በአሰሪና በሰራተኛ መካከል ሳይሆን አብረው በሚሰሩ ሰዎች ይሆናል በከስተመሮች መካከል ይሆናል በቬንደሮች ይሆናሉ ወይንም እዛ ኮንትራክተሮች ይሆናሉ ስራ ለመስራት የሚመጡ መጥተው እዛ ስራ ላይ ያለውን ሰው በሴክሹዋል ኔቸር ማነጋገር ወይንም ደግሞ የተደጋገመ ነገር ማድረግ ማለት ነው ይሄኛው ከዛኛው የሚለይበት ምክንያት በአንድ ጊዜ የሚሆን ነገር አይደለም ለምሳሌ አለቃ የሚያሰራትን ሴትዮ ምሳ እንድንወጣ ወይም ለዴት ይጠይቃታል እና ዴት መውጣት አለብን እንደዚህ ሲል ኖ ስትል ተመልሶ ተመላልሶ እንደገና እምቢ ባለች ቁጥር የሚጠይቅ ከሆነ እና ስራዋ ላይ ችግር ጭንቀት የሚፈጥር ከሆነ ፐርፎርማንሷን ወደታች የሚያደርግ ከሆነ የስራ አትሞስፌሩን በሙሉ የሚያስቸግር ከሆነ ይሄ ነገር እየተደጋገመ ከተደረገ አካባቢው የስራው አካባቢ በሙሉ ሆስታል ወርክ ኤንቫይሮንመንት ነው ማለት ነው ምክንያቱም ለሰው የሚመች አይደለም ለሴትዩ አዛ መታ ለመስራት ብዙ ጭንቀት ውስጥ ያስገባታል ማለት ነው ወንድም ሴትም ሊሆን ይችላል ይሄ የሴት አለቃም ወንድን እንደዛ እና እንዲህ አይነቱ ነገር ሲመጣ ሰራተኞች በብዙ መንገድ መቋቋምና መናገር ያለባቸው እያስባለሁ ለምሳሌ አለቃ የሚያሰራትን ሴትዮ ዛሬ ምሳ እንውጣ ብሎ ሲጠይቃት የማትፈልግ ከሆነ እና ምሳ መውጣቱ ሌላ ነገር የሚያስከትል ነው ብላ መታስብ ከሆነ ያለ መፍራት እኔ ምሳ መውጣት አልፈልግም የምንነጋገረው ነገር ካለ እዚሁ ቢሮ ውስጥ መነጋገር እንችላለን ማለት ይቻላል ግን ሚክስ የሆነ ሲግናል መስጠት አንዳንድ ጊዜ ምን ማለት ነው እንደዛ ማለት ነው ዛ ማለት ለምሳሌ ሰውየው ምሳን ዛሬ ሲል አይ ዛሬ አይመቸኝም ማለት ሌላ ቀን ይቻላል ማለት ነው እሱ እንደዛ ነው የሚሰማው ነው ሌላ ቀን ይቻላል እኛ ደግሞ ይሉኝታ ስላለን ብዙ ጊዜ ኢትዮጵያኖች የኢትዮጵያን ሴቶች ወይም ወንዶች ብዙ ይሉኝታ ስላለን ሰውን ላለማስቀየም እንደዛ እንላለን ግን በውስጣችን እኔ ለምንድን ነው ምሳ ውጭ ችግር ካለ መጠየቅ እዚሁ ሊሆን ይችላል የምናደረገውን ነገር ቢሮ ውስጥ ማድረግ እንችላለን ማለት ይቻላል ስለዚህ ራስን ለመጠበቅ በዚህ ሀገር ሁኔታ ውስጥ ትክክለኛውን ነገር መናገር ነው የሚያስፈራ ከሆነ እና ያ ሰው ይሄንን ብለው ወይም ምሳን ወጣም ብለው ከስራይ ሊያባረረኝ ይችላል ወይም እንደዚህ ምንፈራ ከሆነ ከነሱ አለቃ ወይም ኤችአር ወይም ህግ ያለበት ቦታ ሊጋል ሄዶ መናገር ያስፈልጋል ማለት ነው እንደዚህ ቀላል ነው ለኛ ስንናገር እንደዚህ ማለት ግን አደለ ብዙውን ጊዜ እንዳልሹ የሀይል ጉዳይ ነው ይሄ ያለቃና ጉዳይ ነው እቺ ሴት ስራው በጣም ያስፈልጋት ይሆናል ነው ኑሮን መግፋት የምታሸንፍበት ስራ ሊሆን ይችላል ከዚህ ወጥቼ ምን አይነት እዚህ ብዙ እድል ያለበት አካባቢ ካልሆነ ያለ ነው እንዴት አድርጌ ነው ይህንን ነገር መቃወም የምችለው ምክንያቱም ነገን አንድ ነገር መናገር ከተናገርኩ ከስራ ተባራሪ ነኝ አደለ ስለዚህ ምን ያለሽ እዚህ ላይ ትክክል ነው ኢቨን አሁን በተናገርሽው በትልቁ ደረጃ በኒውስ አንክሩ የተነሳ ሴቶቹ በሙሉ አንድ ጊዜ ወጥተው አልተናገሩም ፍርሀት ነበረባቸው ብዙ ጊዜ ቆይተው ከብዙ ግፊት በኋላ ነው ስራቸውን ስላል ስላልፈለጉ ግን የምርጫ ጉዳይ ይሆናል እና የመብት ጉዳይ ይሆናል አንድ ቦታ ላይ ሲደረስ እዚሁ ቁጭ ብዬ ይሄንን ነገር ቶለሬት እያደርግ ወይም እየቻልኩ እኖራለሁ ወይንስ አንድ ቦታ ላይ ወጥቼ ይህንን ነገር ለሰው ተናግሬ ነገሩ እንዲቆም አደርጋለሁ ማለት ነው ስለዚህ በዚህ ሀገር ኮንቴክስት እዚህ ብዙ ምርጫ ይኖራል ለሰው አለቃውን ማነጋገር ካልፈለገ ሌላ ቦታ መሄድ ይችላል ወይንም ደግሞ ኢኳል ኤምፕሎይመንት ኦፖርኒቲ ኮሚሽን የሚባላለ እዛ ሄደው መክሰስ ይችላሉ ግን ይሄ ሁኔታዎች በሌሉበት ቦታ ብዙ ጊዜ ይህንን ጥቃት ለመፍጠር የሚመጡት ሰዎች እንደ ጥቃት ካልቆጠሩት ወይንም እንደ ሀራስመንት ካልቆጠሩት መናገር ብዙ ጊዜ ሰውን ያስቆማል ብዬ ያስባለሁ ስለዚህ እኔ ያለ ቃይ በየጊዜው እየመጣ ምሳን ኖጣ ወይንም ቴክስ ኢሜል ኢሜይል የማያስፈልግ ነገር ደጋግሞ ደጋግሞ የሚያደረግ ከሆነ ቀጥ ብሎ ሄዶ እንዲ እንዲህ አይነት ነገሮችን ስታደረግ በጣም ያስጨንቀኛል እንደዚህ ያደርገኛል እና ቢቆም ጥሩ ነው ማለት ነው እና ምርጫ መሆኑ በስራ ማጣት ሊሆን ይችላል ው ሌላ ሪታሊሽን የሚባል ነገር አለ ወይም እዛው እንዳለሽ ፕሮሞሽን እንዳታገኝ ወይም ሌላ ስራ እንዳታገኝ ብዙ የሚያስቸግር ነገር የሚፈጥሩት ነገር ሊኖር ይችላል በእንደዛ አይነት ግን ምንድን ነው ምርጫው ምንድን ነው ምርጫችን ይሄንን እየተከተሉ መኖር ይችላለሁ ወይንስ ወጥቼ ተናግሬ ይሄንን ቶለሬት ማድረግ ይችላለሁ የሚባለው ላይ የሰውየው ወይም የሴትየ ውሳኔ ሊያስፈልግ ነው ማለት ነው እስቲ ከቢሮ ደማወጣሽና ምክንያቱም የተለያየ ሙያ ውስጥ ያለ የሚደርስ ነገር ነው ይሄ ስለ እነሱ ደግሞ ውጭ ሌላ ቦታ ሊታዩ ስለሚችሉ ሀራስመንትን በተመለከተ በሌላ በሌላ ሁኔታዎች ምን ይመስላሉ የሚለውን እነጋግራለን ረፍት ውስደ እንመለሳለን ተመልካቾቻችን ካፍታ ቆይታችን ተመልሰናል እንግዲህ አሁን የምንነጋገርበት ያለው ሀሳብ መልካም ያልሆነ የስራ ቦታ ምንን ይመስላል እና መፍትሄዎቹ ምንድናቸው እንዴት ሳርገን እነዚህ መቋቋም እንችላለን የሚለውን ሀሳብ እየተነጋገርን ነው እና ይሄ ጥቃትና ትንኮሳ በተለይ ፆታዊ ግፊት የሆነ አይነት ማለት ነው በመስሪያ ቤት ላይ ብቻ ያለ ነገር በቢሮ ላይ ያለ ብቻ አይደለም ይሄ የቤት ሰራተኛም በባለቤቱ ልትተነኮስ ትችላለ ሊያስጨንቃት ይችላል የገባችበት ቦታ እሱ ሲያጠቃት ሚስት ደግሞ የምታየው ነገር ሊኖር ይችላል እና በዛም ደግሞ በሷን በኩል የሚመጣ ግፊት ይኖራል አደለ ወጣ ብለን ደግሞ በዩኒቨርሲቲ ብዙ ይሰማል አስተማሪ ተማሪን ሲያስጨንቅ ተማሪዎችም ካምፐስ ውስጥ መራመድ የማይችሉበት ጊዜ አለ ሴቶች አደለ እሱ ራሱ ትንኮሳ ነው እሱ ራሱ አስጨናቂ ነገር ነው እሱም እዚህ ሀገር የሚያስጨንቅ ነገር መሆኑን ይሄ እንድንገነዘበው በማለት ነው እና ይሄም ራሱ በህግ የሚመለከቱት ነገር ነው አደለም በህግ ይመለከቱ ሰው እንደዚህ አይነት ነገሮች አንደር ሆስታል ወርክ ኤንቫይሮንመንት ነው የሚወድቀው ይሄ ነገሮችን ሁናቴዎችን የስራ ቦታዎችን አስጨናቂ ማድረግ ማለት ነው እና በዚህ አገር ቋንቋ ተርምስ ኦፍ ኢንዲርመንት የሚባሉ አለ በሀገራችንም አሉ ለምሳሌ እዚህ ስራ ቦታ ላይ ሴቶችን አለቃዎች ለምሳሌ ስዊቲ ሀኒ ምናምን ብሎ መጥራትማርዬ ኔ ቆንጆ ኔ ምናምን ማለት ኒንግ በባልና ሚስት መካከል ወይም ደግሞ በሲግኒፊካንት አር ወይንም አብሮ በሚዋደዱ ሰዎች መካከል የሚደረጉ ቋንቋ ስራ ቦታ ላይ ቦታ የለውም ብዬ ነው የማስበው እና እነዚህ ነገሮች በኢትዮጵያም አሉ ሰው በምትሄጅበት ቦታ ያፏጫሉ ወይንም አንድ ነገር ይሉሻል ወይንም ስራ የሆነ ግሮሰሪ ወይ ምናምን ስትገቢ አንድ አይነት ሪማርክ ያመጣሉ እዚህም ያደረጋሉ እዛም ያደርጋሉ እና እነዚህ ነገሮች ተቀባይነት የላቸውም በተቀባዩ በኩል በጣም የሚያስደስቱ ነገሮች አይደሉም እና ካልቸራል የሚሆን ምናምን የሚሆን በወንዶች ይሄንን ማድረግ አክሴፕተብል ሆኖ ወይም ጥሩ ነገር ነው ብለው ሊያደረጉት ይችላሉ ግን በሴቶቹ ዘንድ በሁሉ ጊዜ ተቀባይነት የለውም ተቀባይነት የሚኖርበት ጊዜ ያለው ግን አንወልካም ሲሆን ችግር ይልዩነቱን ነው ማድረግ ያለብሽ ማለት ነው አደለ አንድ ሰው መጥቶ ማርታ ዘንጠሻል ዛሬ ትደስት ያለሽ የሚለው መልካም አነጋገር ነው አንቺም ትቀበዋለሽ ከዛ ወጥቶ ግን የማያስፈልግ አይነት አመለካከት የማያስፈልግ አይነት ወይም መንካት ወይም ነው አይነት መልኩ ይመጣል ብዙ ሴቶችን የሚያስጨንቅ ነገር ነው አንዳንዴ ሰውም ከልማድም ጋር ያያያዙት ይችላሉ ይሄ ነገር መቅረት ያለበት ነው ማለት ነውየትኛውም አይነት ስራ ቦታ የትኛውም አነጋገርም አለ ዘነጠሻልና በዝነጣው ላይ ሌላ አይነት ኢምፕሊኬሽን ያለው ነገር መናገር እና ሰውን የሚያስቀይም ከሆነ አንወልካም ነው ማለት ነው እና ወንዶችም ቢሆኑ ምክንያቱም ወንድሞቻችን አሉ በእንዲህ አይነት በየመስሪያ ቤቱ የሚሰሩ እና እንደዚህ አይነት ነገሮች ተቀባይነት የሌላቸው ችግር ውስጥ ስለሚከታቸው ወይም ችግር ውስጥ ሊከታቸው ስለሚችል እነዚህ ነገሮች ማወቃቸው ጥሩ ነው ምናልባት ጥሩ ነው እኔ ቆንጆ ስላልኳት ወይንም የኔ ማር ወይ ኔ ምናምን ስላልኳት ምንድን ችግሩ ማለት ይችላሉ ግን ያ ባልና ሚስት መካከል ወይም በሌላ መካከል የሚደረግ ነገር ስለሆነ እሷ ባሏ እንዲላት ብቻ ይሆናል የምትፈልገው ያንን እና አንዌልካም ነው ነገሮች አንዌልካም ሲሆኑ አንሎፉላው ሳትቀበላቸው ስትቀር ን ችግር ውስጥ የምንገባው የዛን ጊዜ ነው ማለት ነው እና ሴትየዋን ብትሆን ተቀባይነት የሌለው ከሆነ መናገር እኔ ጥሩ ነው ዘነጥሽ ማለት ምናምን ደስ ይለኛል ግን ከዛ በኋላ የሚቀጥለው ነገር ተቀባይነት ያለው ያስጨንቀኛል እና እንደሱ ባትለኝ ደስ ይለኛል ብላ ብትናገር ልጁም ወይም ሰውየውም ይማራል ማለት ነው እና ከዛ በኋላ ያቆማል እማቆም ሲሆንና እነዚህ ነገሮች በየመንገዱ ወይም በየመስሪያ ቤቱ ተደጋግመው ተደጋግመው የሚደረጉ ከሆነ ችግር ይፈጥራሉ ነሰሰርሊ ኢሊጋል ነው ማለት አይደለም ሩድ መሆን ወይንም እንዲህ አይነት ነገሮችን መወርወር ስራ ቦታ ላይ ቅድም እንደጠቀስኳቸው ፕሮቴክትድ ክላስ የምንላቸው በዚህ ሀገሩ ኮንቴክስት ማለት ነው በዘር በሃይማኖት በምን ሰውን አንድን ግሩፕ ለይቶ ኮንቲኒስ ዛ ግሩፕ ላይ የሚደረግ እስካልሆነ ድረስ አንድ ሩድ የሆነ አለቃ ኑሮ ሁሉንም ሁሉ ጊዜ ሩድ የሆነ ይህንን አርግ ይሄን ስር የሚል ከሆነ ያ ኢሊጋል አይደለም ግን ለምሳሌ የራሱ ማንነት ነው የሚገልጸው ማንነት ነው የሚገልጸው ግን አክሴፕታብል አይደለም ያንን በዲስፕሊነሪ ፕሮሰስ ምናምን ሀንድል ማድረግ ይቻላል ግን ለምሳሌ አንድ አለቃ ሴቶችን ብቻ እየመረጠ ያንን አይነት ነገር ሴቶች ላይ ጭንቀት የሚያመጣ ነገር የሚያደርግ ከሆነ ያ ፕሮቴክትር ክላስ ነው ማለት ነው ሴት በመሆንሽ ወይንም ከሌላ ዘር በመሆንሽ ወይንም እድሜሽ ትልቅ ሆኖ ተጨማሪ የተደጋገመ ነገር የሚደረግ ነገር ዘን አንወልካም ና አንሎፉል ይሆናል የማይፈለግና ህግን የሚጥስ ወይም ህጋዊ ያልሆነ ሆኖ ክሮስ ያረጋል ማለት ነው እያ እነዚህ ህጎች ምን ውስጥ አሉ እንደ አንዳንድ የአለማወቅም ነው ህጉን ተከታትሎ እርምጃ መውሰድ የማይቻለው አለማወቅ ነው እንጂ ህጎቹ ተጽፏል ህጎች አሉ ሁለተኛ በየካምፓኒ ውስጥ የአገር ህግ አለ እንደ ሌበር ሎ ምናምን ፕሮክላሜሽን የፌደራል ሎ ምናምን እዚህ ሀገር እንዳለው በኢትዮጵያ ውስጥ የክሪሚናል ኮድ አለ ከዛም ውጭ ደግሞ ትንንሽ ፕሮክላሜሽኖች አሉ ከዛም ውጪ ደግሞ የካምፓኒ ፖሊሲና ፕሮሲጀር አለ እና ካምፓኒው ምንድን ነው የሚለው ስለ ሴክሽዋል ሀራስመንት የተጻፈው ምንድን ነው እና ሰራተኞቹ ይህንን ማወቅ አለባቸው ምን ይላል እነዚህ ለሚያደርጉ ሰዎች ምን አይነት ቅጣት ይሰጣቸዋል ወይ ምን አይነት ዲስፕሊናሪ አክሽን ይወሰድባቸዋል የሚለውን ነገር ማወቅ ራስን ደግሞ ኤምፓወር ያደርጋል ወይም ያዘጋጃል ማለት ነው ይህንን ነገሮች አውቀን ስንቀመጥ ችግሮቹ በሚደርሱበት ሰዓት ችግሮቹን ደግሞ እንዴት እንደምንወጣቸው እናቃለን ማለት ነው እና ማዘጋጀት ያስፈልጋል ልክ ነው እነዚህ እንግዲህ ያው መልካም ያልሆነ አስጨናቂ የስራ ኤንቫይሮንመንት እነዚህን ነገሮችን ነው ማለት ያጠቃልላል ማለት ነው እና መብት እና ሁላችንም ሳንፈራ መብታችን ሲደፈር ወይም ነው ማንነታችን እንደዚህ የሚያስጨንቀን ነገር ሲመጣ ዝም ብለን አንውሰደው ሁሌ በተቻለ መጠን ለሚረዳን ሰው ማስታወቅ መቻል ከዛ ባት አይመጣም እንግዲህ እንደው ሌላ ወደ ልመልስሽና ቅድም ትንሽ የጀመር ነው ሀሳብ ነበረ መልካም የሆነ የስራ ቦታ ግን ከማኔጅመንትም የሚመጡ ነገሮች አሉ ከሰሪውም ደግሞ የሚመጣ አካንታብሊቲ ሪስፖንሲቢሊቲ አለ ና እዛ ላይ ትንሽ ልኝ ደስ ይላል ማኔጅመንት ምንምን ነገር አለባቸው ብለሽ እንደው ካየሹ ሄደሽ ነበር ኢትዮጵያ ለተወሰነ ጊዜ አደለ ያየሻቸው ነገሮች ነበሩ ና ምን ምን አይነት ነገሮች ቢደረጉ ጥሩ ይሆናሉ ብለሽ ታስብ ያለሽ እስካሁን ያወራ ነው ለማጠቃለን ጥሩ የስራ አካባቢ ወይም የስራ ሁኔታዎች ለመፍጠር እንዲህ አይነት አስጨናቂ ነገሮች የሌሉበት የስራ ሁኔታ ለምሳሌ ሴክሽዋል ሀራስመንት የሌለበት ወይም ኤኒ አይነት ሀራስመንት የሌለበት የስራ አትሞስፌር ባነጀሮቹ መፍጠር ሁለተኛ ሱፐርቫይዘሮች ለሆኑ ሰዎች እና ለኤምፕሎዎች ሁሉ ትሬኒንግ መስጠት እንዲህ አይነት ንግግር ወይም እንዲህ አይነት አቀባበል የሰዎች አስተዳደር ተቀባይነት የለውም በካምፓኒያችን ውስጥ ስለዚህ ሁሉም ሱፐርቫይዘሮች እና ተማሪ ሰራተኞቹ በዚህ ትሬን እስከ ተደረጉ ድረስ እነዛ ነገሮች እየቀነሱ ይሄዳሉ ማለት ነው እና የሚሰሩትም ሰዎች እነዚህ አይነትን ችግሮች መቋቋም ይችላሉ ማለት ነው እንዲህ አይነት ጸባይ ያላቸውም ሰዎች እና ይህንን ሀራስመንት ምናምን በተወሰነ ግሩፕም ሆነ በሌላ ላይ የሚያመጡት በሙሉ አዌርነስ ይፈጥራል ማለት ነው እና ካወቅን ካምፓኒ ውስጥ ከተወራ ካምፓኒው ያንን የሚያራምድ ከሆነ ሰዎች ሰራተኞች ሰለካ ሰራተኞቻችን አሰሪዎቻችን ለኛም ያስባሉ። እዚህ ውስጥ አንድ አይነት እንዲህ የሚያደርግ ሰው ካለ ሁሉ ጊዜ ከለቃን በላይ ከለቃይም በላይ ሌላ ቦታ ሄጄ መክሰስ እችላለሁ ሪፖርት ማድረግ እችላለሁ ነገሮችን ማስታወቅ እችላለሁ የሚለው ነገር ስላለ መልካም የስራ ኤንቫይሮንመንት መፍጠር ጥሩ ነው ሁለተኛ በአሰሪዎቹ ባሰሪዎቹ ደግሞ መልካም የስራ ኤንቫይሮንመንት በተፈጠረ ሰዓት ጠቃሚነቱ ለነሱም ጭምር ነው አንደኛ ኤምፕሎዎቹ በሙሉ ሰራተኞቹ በሙሉ ያለ ጭቅጭቅና ያለ ብዙ ግፊት ኢንጌጅድ ሆነው ስራቸውን በደንብ ይሰራሉ ስራቸውን በደንብ ከሰሩ ፕሮዳክቲቪቲ አለ ኢምፓክት አለ ምን አለ ያንን ካምፓኒያቸውን የመሰረቱበት ነገር በሙሉ ግብ እንዲደርስ ኢንካሬጅ ያደርጋሉ ሰዎችን ያበረታታሉ ማለት ነው ስለዚህ ለሁለቱም ዊን ዊን የምንለው ለሰራተኛውም ጠቃሚ ነው ለአሰሪዎቹም ጠቃሚ ነው ማለት ነው ን አይነት ኤንቫይሮንመንት ክሬት ሃራስመንት ፍሪ ቡሊንግ ምናምን የሚባሉትን ነገሮች በሙሉ በፖሊሲ ና በንትን ደረጃ ማስቀመጡ ማስተማሩ ኤምፕሎዎቹንም ሰራተኞቹም በጣም ይጠቅማል ብዬ በማንኛውም ስራ ሁኔታ ሌላ ቅድም ብዙ ስላለቃና ሳስታሪና ስለ ሰሪ ተነጋግረናል ስራ ቦታ ደግሞ የእኩል አይነት ሀላፊነት ያለብንም ሰዎች ጋር በእነሱ መካከል ያለው ግንኙነት አለ አደለ እና እርስ በርስስ ያለውን ግንኙነት እንዴት አርጋችሁ ትመለከቱታላችሁ ማለት ነው የአለቃና የበታች ሳይሆን ሶ ስራ ባለቃና በሰሪ ብቻ አይደለም ስለዚህ ኮወርከርስ ይኖራሉ እኩል ሆነን አብረን የምንሰራ በዛም ሁኔታ ላይ በሙሉ እርስ በርሳችን መከባበር አለብን እኔ ሄለንን አከብራለሁ ሄለን ኔን ታከብረኛለች የስራችን ሁኔታ እንቺ ፋይናንስ ውስጥ ትሆኛለች የምትሰሪ ሁኔ ኤችአር ውስጥ ሆናለሁ የምሰራው ሰንበዲ ካፊቴሪያ ውስጥ ይሆናል የሚሰራው ሌሎቹ ሌላ ዲቪዥን ይሰራሉ ወይንም ደግሞ አንድ ቢሮ ውስጥ ይሆናል የምንሰራው መከባበር እንዲህ አይነት ሀራስመንት በዚህም በጓደኝነትም ሊመጣ ይችላል ስለዚህ ጓደኛ አይነሽ ብሎ እንዲህ አይነት መስመሩን ያለፈ ነገር ሲመጣ መናገር ያስፈልጋል በዚህም አለቃና ሰራተኛ ብቻ አይደለም በከስተመሮች ጋር ለምሳሌ ሆቴል የሚሰሩ ከሆነ የሚመጡ ከስተመሮች ግፊት ባቸው ሊሆን ይችላል እና ያ ከስተመር በጣም የታወቀ ቢሆን ወይም ትልቅ እንግዳ ቢሆን በኢትዮጵያ ኮንቴስት ለምሳሌ መጥተው እንደዛ ያረጉ መናገር ያስፈልጋል ምክንያቱም ያንን መቀበል የለም ማንም ሰው እንደዚ አይነት ሁኔታ ውስጥ በስራ ላይ ማለፍ የለበትም ብዬ ነው ማስበው ይሄ ለስራ የሚመች ጸባ አይደለም እና ሆፕሌ አለቆቹም አሰሪዎቹም ቢሆኑ ይህንን ተገንዝበው በእንደዚህ አይነት ነገሮች ስራ ላይ ባያደርጉ ይመረጣል ብዬ ነው ማስበው ተመልካቾቻችን እንግዲህ የዛሬ ፕሮግራማችን ሰፋ ባለመልኩ በስራ በሙያ ላይ አተኩረ ተነጋግረናል ስራ ክቡር መሆኑ ሁላችንም እናቃለን ቦታ አሁን በተሰማራንበት በተለያየ ሙያችን ውስጥ እንዴት አድርገን ራሳችን እንደምናሳድግ ተነጋግረናል ከዛም አልፎ ደግሞ ምኞታችን እንዲ ነው የነፍስ ጥሪያችን ሌላ ቦታ ሊሆን ይችላል እና ያንን ቦታ ለመድረስ ምን ምን ማድረግ እንደምንችልም ዳስሰነዋል በተጨማሪም መልካምና ጥሩ የስራ ቦታ ምንን ይመስላል መልካም ያልሆነ ደግሞ ምን ምን አይነት ነገሮች ሊደርሱ ይችላሉ እነሱንስ እንዴት መቋቋም እንደምንችል ነው የተነጋገር ነው ከኛ ጋር ስለቆያችሁ በጣም እናመሰግናቸዋለን በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደና ቆዩልን